የኬሪያ መፈታት ጥብቅ ሚስጥርና የተነሳው ከባድ ተቃውሞ ውዝግብና አጀንዳ የማያጣት የቀድሞ የፌዴሬሽን ምክር ቤት አፈ ጉባኤና የህወሓት ስራ አስፈጻሚ አባል የሆነችው ወይዘሮ ኬሪያ ኢብራሂም መንግስት ከእስር ቤት በዋስ መለቀቋን ካበሰረን በኋላ በርካታ ተቃውሞዎችና ህዝባዊ ቁጣ ተቀስቅሷል። የኬሪያ ኢብራሂምን መፈታት በርካታ የብልጽግናና የዶክተር አብይ ደጋፊዎች ሳይቀሩ እየተቃወሙት ይገኛሉ። የተቃወሙበትና ሐሳባቸውን የገለጹበት መንገድም እያነጋገረና እያወዛገበ ይገኛል። ሐሳባቸውን ከሰጡት መካከል የዶክተር አብይ ቀንደኛ ደጋፊ ዶክተር አብይ ገና ዛሬ ጁንታ መሆኑን አወቅኩ፣ እነ ደብረ ጽዮንንና ጌታቸው ረዳንም በሰላም እጃችሁን ከሰጣችሁ እኔ ምንም አላደርጋችሁም፣ እንደ ኬሪያ ኢብራሂም በነጻ ላሰናብታችሁ እችላለሁ ብሎ ጥሪ ለምን አያቀርብላቸውም እያለ ይገኛል። ብዙዎቹ ፍትህ ሲዛባ በአይን በብረታችን እያየን ነው፣ እነ ኬሪያ በዋስ የሚለቀቁና ወንጀላቸው ቀላል ከሆነ ጦርነትስ ለምን ያስፈልግ ነበር ብለዋል። ቆጣ ያሉት የዶክተር አብይ ደጋፊዎች ደግሞ ጠላቴን ግንባሩን ላለው እስከ ማለት ደርሰዋል። ብቻ ምን ልበላቸው፣ አክቲቪስቶች ጨርቃቸውን ጥለው አብደዋል። ያሳበዳቸው ደግሞ የኬሪያ ኢብራሂም መፈታት ነው። ብቻ የጠቅላይ ሚኒስትር አብይ አህመድ ጥብቅ ደጋፊዎች የተባሉት አክቲቪስቶች በሰዓታት ልዩነት ስለ ኬሪያ ደጋግመው ሲጽፉ በፌስቡክ ላይ ሲፖስቱ አይተናል። ኬሪያ የተፈታችው በስብሐት ነጋ ላይ ምስክር እንድትሆን ነው ያለ ግለሰብም አለ። ኬሪያም የህዝብ መነጋገሪያ የፌስቡክ ዕለታዊ ሁነኛ አጀንዳ ሆናለች። በዛሬው መሰናዷችንም በኬሪያ ኢብራሂም መፈታት ዙሪያ ተቃውሟቸውን ያሰሙ የዶክተር አብይ ደጋፊዎች ምን እንዳሉ፣ የመፈታቷ ሚስጥር ምን እንደሚመስል ወደ እናንተ የምናደርስ ይሆናል። በቅድሚያ ግን ኬሪያ ኢብራሂም ከእስር እንዴት ልትወጣ ቻለች የሚለውን መረጃ ከቢቢሲ አማርኛ ልናጋራችሁ ወደድን። ለሚዛናዊነትና የተሰጡትን አስተያየቶች ተገቢ ናቸው ወይስ አይደሉም የሚለውን ጉዳይ ለመዳኘት ይረዳን ዘንድ ዕለታዊ አጀንዳን ለህዝብ የሰጠው ፖሊስ ስለ ኬሪያ ኢብራሂም ምን አለ? የቀድሞ የፌዴሬሽን ምክር ቤት አፈ ጉባኤ የነበሩት ወይዘሮ ኬሪያ ኢብራሂም ከእስር በዋስ መለቀቃቸውን ፖሊስ ዛሬ ለፍርድ ቤት ገለጸ። ፖሊስ ዛሬ ለተሰየመው ለፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ጊዜ ቀጠሮ ችሎት እንደተናገረው ቀዳሚ ምርመራ እስኪሰማ ድረስ በወንጀለኛ መቅጫ ስነ ስርዓት ህግ አንቀጽ 28 መሰረት ወይዘሮ ኬሪያ ኢብራሂም በዋስ መፈታታቸውን ገልጿል። በተጨማሪም የቀድሞ የትግራይ ክልል ጠቅላይ ፍርድ ቤት ፕሬዝዳንት የነበሩት ወይዘሮ ህሪቲ ምህረተአብና የቀድሞ የትግራይ ክልል መስተዳደር አማካሪ የነበሩት አቶ ወልደ ጊዮርጊስ አሰፋ በዋስ ከእስር እንዲወጡ ፍርድ ቤት መወሰኑ ተነግሯል። በእነ አቶ ስብሐት ነጋ የክስ መዝገብ ጉዳያቸው ሲታይ የነበሩት እነዚህ ግለሰቦች በዋስ እንዲለቀቁ የተወሰነላቸው አቃቤ ሕግ እያካሄደ ባለው የምርመራ ሂደት ተጠርጣሪዎቹን በእስር ለማቆየት የሚያበቃ በቂ ማስረጃ ለማግኘቱን በመጥቀስ የዋስትና መብት እንዲፈቀድላቸው ፍርድ ቤቱን በመጠየቁ ነው። በዚህም መሰረት ፍርድ ቤቱ ወይዘሮ ህሪቲ ምህረተ አብና አቶ ወልደ ጊዮርጊስ አሰፋ እያንዳንዳቸው በ30,000 ብር ዋስ ከእስር እንዲፈቱ ወስኗል። በተጨማሪም ዛሬ ችሎቱ በተመለከተው የክስ መዝገብ ተጠርጥረው ጉዳያቸው እየታየ የሚገኙት አቶ ስብሐት ነጋ፣ አቶ ሰለሞን ኪዳኔ፣ ቅዱሳን ነጋና የሌሎችም ተጠርጣሪዎች ጉዳይ በቀዳሚ ምርመራ እንዲታይ አቃቤ ሕግ ለፍርድ ቤቱ ጠይቋል። በዋስ ከእስር መለቀቃቸው የተገለጸው የቀድሞ የፌዴሬሽን ምክር ቤት አፈ ጉባኤ ወይዘሮ ኬሪያ ኢብራሂም የፌዴራሉ መከላከያ ሰራዊት መቀለን ከተቆጣጠረ በኋላ እጃቸውን መስጠታቸው የተነገረ ሲሆን ከሶስት ወራት በላይ በእስር ቆይተዋል። ጥቅምት 24 2013 ዓ.ም ምሽት የህወሓት ኃይሎች በሰሜን እዝ ላይ ጥቃት መፈጸማቸውን ተከትሎ በትግራይ ከተከሰተው ወታደራዊ ግጭት ጋር በተያያዘ የፌዴራል ፖሊስና ጠቅላይ አቃቤ ሕግ በበርካታ የህወሓት ፖለቲካዊና ወታደራዊ አመራሮች ላይ የእስር ማዘዣ ማውጣታቸው ይታወሳል። ለእስር ማዘዣውም ዋነኛ ምክንያቶቹ ህወሓትን በበላይነት በመምራት በትግራይ ክልል በሚገኘው የአገር መከላከያ ሰራዊት የሰሜን እዝ ላይ ጥቃት በመፈጸም፣ የአገር ክህደት ወንጀል በመፈጸም የመከላከያ ሰራዊትና የፖሊስ አባላት እንዲታገቱ በማድረግና በሌሎች ከባድ ወንጀሎች ተጠርጥረው መሆኑ ተገልጿል። አክቲቪስቶቹና የዶክተር አብይ ደጋፊዎች ስለ ኬሪያ ኢብራሂም ምን አሉ? አንደኛ፣ ከመሞቴ በፊት ደመኛዬን እገላለሁ ያለው አክቲቪስት ስዩም ተሾመ። በቅርቡ እኔ ስዩም ጥሬ ግሬ አፈር ልሼ ላቤን አንጠፍጥፌ አእምሮዬን ጨምቄ 1 ሚሊዮን ብር በመግባቴ ሚሊዮነር ልሆን በቅቻለሁ።
እንደሌላው አሽቃብጬ ወይም ዘርፌ አይደለም 1 ሚሊዮን ብር የገባሁት ያለን የጠቅላይ ሚኒስትር አብይ አህመድ ደጋፊና የብልጽግና ወዳጅ ነው የተባለ ክስ የሚቀርብበት ስዩም ተሾመ የኬራ ኢብራሂም በዋስ መለቀቅ ክፉኛ አስከፍቶታል። በፌስቡክ ፔጁም የሚከተለውን ብሏል። በቃ ዶክተር ደብረጽዮንና ጌታቸው ረዳ በሰላም ወደ መቀሌ እንዲመለሱ ጥሪ አቅርቡላቸው። ለጁንታ አባላት በሙሉ ይቅርታና ምህረት አድርጉላቸው። ምክንያቱም የዶክተር አብይ መንግስት በራሱ ጁንታ ነው። መቀሌ ላይ ወታደሮቻችንን በጭካኔ ያሳረደው ሬሳቸውን ከምሮ ሲጨፍር ያደረው የዶክተር አብይ መንግስት ነው። ማይካድራ ላይ 1000 አማራዎችን ያረደው የደመቀ መኮንን መንግስት ነው። ኢትዮጵያን ማፍረስ የመንግስት ዓላማና ግብ ነው። እነሆ ዛሬ ፍትህ የሚባል ነገር ሞቶ ተቀብሯል። የወይዘሮ ኬሪያ መፈታት የሚያሳየው የኢትዮጵያ ልጆች በግፍ መገደላቸው ቀባሪያተው ያሞራና ጅብ ሲሳይ መሆናቸው ትክክልና አግባብ ነው። ይህን ከማየት አይኔ ቢጠፋ መርጣለሁ። ይህ እውን ከሚሆን ኢትዮጵያዊነቴን መካድ ይቀለኛል። ይህን ከመስማት ሞትን መርጣለሁ። ከመሞቴ በፊት ግን ደመኛዬን እገላለሁ። ይኸው ነው። ሚሊዮነርና አክቲቪስት ስዩም ተሾመ ከላይ የሰማችሁትን ብሎናል። ወደ ሌላኛው የዶክተር አብይ ደጋፊና የለውጥ አቀንቃኝ ሙክታር እናልፋለን። የምስራቁ ብርሃን እየተባለ በአድናቂዎቹ የሚጠራው ሙክታሮቪችም ቁጣውን በፌስቡኩ ገልጿል። የሙክታር ለየት የሚለው ደግሞ ረፍት እየወሰደ ስለ ኬሪያ በተደጋጋሚ መጻፉ ነው። በተደጋጋሚ ቁጣውን መግለጹ ግን አጀንዳ መስጠት ይሁን የእውነት በንዴት ጡፎ ሊታወቅ አልቻለም። ብቻ ሙክታር የሚከተለውን ብሏል። የቀድሞ የኢሰፓ ኃላፊዎችንና የጦር ኃላፊዎችን ከ20 ዓመት በላይ በፍትህ ስም ያሰቃየ ጁንታ ሰሜን እዝን ጨፍጭፎ በዋስትና ወደ ቤት እንዲህ ነው የምትንቁን? እስክንድርን፣ ጀዋርንና በቀለን ያለው አሳስረን እያንገላታን የሰሜን እዝ ጨፍጫፊን በዋስትና የሚለቅ የፍትህ ስርዓት ከየት ያመጣችሁት ነው ቀልደኞች? ይህም ሆኖ ግን መንግሥት እስክንድርን እሰሩት ከማለት ባለፈ ኬሪያን ፍቷት ብሎ ማዘዝ የማይችል ይመስል አንዳንድ የዋህ ሰዎች የወይዘሮ ኬሪያ በዋስ መፈታት የፍትህ ስርዓቱ ከመንግስት አፈና ነፃ መውጣቱን የሚያመላክት ነው በማለት ላይ ይገኛሉ። ኬሪያ ጁንታው እቅዱ ሰምሮለት ቢሆን ምን ታደርገን ነበር ብሎ የማይጠይቅ ማስረጃ ካልተገኘ ምን ይደረጋል ይልልኛል። አሳፋሪ አቋም የለሽ ልምጥምጡላ። ወንጀለኛን የማሰርና ለፍርድ የማቅረብ ሞራላችሁን አታችሁታል። በእስር ቤት የሰበሰባችሁት ሁሉ ፍቱ ፍቱ በማለት ሙክታሮቪች ቅሬታውን ገልጿል። የወሎ ራያ መብት ተሟጋች ደጀን ያሰፋ ደግሞ ይህን ብሏል። መንግስት ወይ የኬራ ኢብራሂም በዋስ ልትወጣ ነው መባል በተለይ በራያና በወልቃይት ህዝብ ላይ የተፈጸመው የዚያን ያህል ተነግሮ የማያልቅ ግፍና ሰቆቃ፣ ስቃይና መከራ በሙሉ በወንጀል አያስጠይቅም የማለት ያህል ነው። ምስክር ታቶ ከሆነ ደግሞ ከራያና ከወልቃይት በሺ የሚቆጠር ህዝብ ለምስክርነት ማምጣት ይቻላል። በዋስ ልትፈቷት የፈለጋችሁበት የራሳችሁ ፖለቲካዊ ምክንያት ሊኖር ቢችል እንኳን የተበደለን ህዝብ ቁስሉን ረስታችሁ ከግፈኞች ጋር መተባበርን ያመለክታል። ውሳኔውን ደግማችሁ ብታጤኑት መልካም ነው። ብዙ የታመመ ህዝብ አለ። የኬሪያን በዋስ የመለቀቅ ጉዳይ ከመተከልና ከአጀንዳነትም ጋር ያያያዘው ሰው አልጠፋም። አሳዬ ደርቤም ይሄን ብሎናል። መተከል ላይ እጅግ ዘግናኝ ጭፍጨፋ የተፈጸመለት ኬሪያ ታሰረች የሚል ዜና ተሰጠን። የወለጋው ጭፍጨፋ በተከናወነ ማግስት ደግሞ ኬሪያ ተፈታች ተባልን። ድንቄም ፍትህ! እስክንድር ነጋን በአሸባሪነት ለመክሰስ የሚያስችል ወንጀል ያገኘው መንግስት ወይዘሮ ኬሪያን ምንም ወንጀል አላገኘሁባትም ብሎ በነጻ ሲያሰናብታት አስበዋል? ኬሪያ ብዙ ዓመታት መታሰር አለባት ያለው ግለሰብ፣ ይሄኛው ግለሰብ ደግሞ ኬሪያ ብዙ ዓመታት መታሰር አለባት ብሏል። ሐሳቡንም እንዲህ ሲል ገልጿል። ወይዘሮ ኬሪያ ኢብራሂም ከህወሓት ዋና ቁንጮዎች እንደነበረች ማንም ያውቃል። ዛሬ መፈታቷን ሰማን። ኬሪያ ባለፉት 2 ዓመታት የትግራይ ህዝብን ለጦርነት የሚያነሳሱ በአደባባይ ብዙ ተናግራለች። የጦር ኃይሎች ኤታማዦር በነበሩት ሜጀር ጀነራል ሳረ መኮንን ቀብር ላይ ያደረገችው ንግግር ብቻ አይደለም ወራት ዓመታት ያሳስራት ነበር። እንደ ስብሃት ነጋ ጦር ሜዳ ላይ እንዳልተማረከች ይታወቃል። ምናልባት ወንጀሏ የቀለለላት በመንግስት በኩል የተላለፈውን እጃችሁን በሰላም ስጡ ጥሪ አክብራ እጇን የሰጠችው ታይቶላት ይሆን? መንግስት ለምን ኬሪያን ፈታት? ሚስጥሩ ምንድን ነው? ሚኒሊክ ሳልሳ የተባለ ግለሰብ ለደህንነት ሲባል ዝም ሊባል ይችላል በማለት የኬሪያ በዋስ መለቀቅ አሳሳቢ አይደለም፣ ለደህንነት ሲባል ዝም ብንል አሪፍ ነው፣ መንግስት የራሱ ሚስጥር አለው፣ የስብሃት ነጋ ምስክር ሊያደርጋትም ይችላል ብሎናል።
መንግስት እንደተባለው ኬሪያን በስፋት ነጋ ላይ እንድትመሰክር ያደርግ ይሆን? ይህ ከሆነማ እሾህን በሾህ በልልኝ። እናየዋለን ወደፊት። ብቻ የሱን ሐሳብ እንስማና ዝግጅታችንን እንቋጭ። የኬሪያ መፈታትና በትግራይ ምርጫም ትሳተፋለች መባሉ ሊደንቀን አይገባም። አምባሳደርም ልትሆን ትችላለች። ከባድ መረጃ ከተገኘም ተመልሳ ልትታሰር ትችላለች። ዋስትና ከሚያስከለክል ህግ አንድ ሰው ሲለቀቅ በብዙ ምክንያት ሊተረጎም ይችላል። ካልሆነም ረብጣ ብር ተሰጥቷት ጥሩ ነጋዴም ልትሆን ትችል ይሆናል። በእነ ስብሃት ነጋ ላይ ምስክር ልትሆንም ትችላለች። ስለዚህ መደነቅ አያስፈልግም። ለለውጡም አስተዋጽኦ አድርጋም ሊሆን ይችላል። መቀሌ የተከሰተችው እጇንም ሰጠች የተባለችው የመንግስትን የስለላ ሚሽን ይዛ ቢሆንስ? የሚታወቅ ነገር የለም። መንግስት ኬሪያን የለቀቀበት የራሱ ምክንያት ይኖረዋል። ለደህንነት ሲባል ግን ዝም ሊባል ይችላል።